ርዳታውን ወንድሜ ርዳታውን ስጡኝ። ሄይ ቶሚ እንዴት ነሽ? የኔ ፍቅር አለሁልሽ። እንዴት ነሽ? ለአንቺ ደህና ነሽ? ናፍቀኸኝ እኮ የኔ ፍቅር። እኔ ራሱ በጣም ናፍቀሽኛል። ግባሽም የኳራንቲን እስከሚያልቅ ጨንቆኛል። እና ምን ወሰንኩ መሰለሽ? ለማዘር ሚስቴ እንዶሽ ነው ያስፈልጋል። በቃ ወሰን? አዎ ወሰኛለሁ። ቆይ ላስተዋውቅሽ። ቆይ ለጥራት ቴት አቤት። ነይ ነው ጀመረ። እሺ ምንድን ነው? አንድ ሰው ላስተዋውቅሽ ፈልጌ ነበር። በጣም ናፍቀሽኛል። አልገባሽም? እኔም ናፍቀኛል። በቃ እኔ አልቻልኩም። ቤት ድረስ መጥቼ ዛሬ ሳላይሽ አላድርም። አረ እንደዛ አይሆንም እንዴ! ቤት እኮ አሉ እኮ ወንድሞቼ። እንደዛ አይሆንም። ችግር የለውም፣ በእኔ ቀመጣለሁ። ታስቢ። መጣሁ መጣሁ። አልሰማሽም? መጣሁ። ሳላይሽ አላድርም። ምንድን ነው? ቆጣሪ ነበርኩ። ናግባ ወዴት ነው ምታዩ? ቁጣ አርፈ ዝም ብለህ አትቆጥርም እንዴ? ቁጣ አርፈ መጥቼ ሳታት እሷን ብዬ ከድር የአምስት ሺህ ብሩን ሽቶ ግዛልኝ። 5000 ብር ምን ያህል ብገሚ ነው እንጂ። በዚህ ሰዓት በተለያየ ቦታ ኳራንታይን በየቤታቸው ያሉ ሰዎች ሊዘፍኑት የሚችሉት ዘፈን ዛሬ ነው ነገ ነው መቼ ነው ውጪውን ማየው? የትምህርት ደረጃ 4+20 አልገባኝም። 4+20 ማለት ነው? ምን ሌላ አለው እንዴ? ግልጽ ያርኩት። 4 በቀለም ነው፣ 20 በኑሮ ነው። የትዳር አቋም ያገባው የተዳርኩ የተኳልኩ ቤቴን አክባሪ ጭሮ አዳሪ ጧት ወጥቼ ማታም መገባ ተወይ ባክ ተበላሽ። ዜግነት እቺን ያዳል በለጠ ስሜ ጀግናው ልጅ አንተ ታውንጭ እንዴ? ምን ነው ስታኝ? ምን ኡጋንዳ መስላለሁ ወይስ ምን መስላለሁ? በለጠ ስሜ ብሎ ሌላ አለ እንዴ? ውጭ አለ እንዴ? ኢትዮጵያዊ ነኛ። ታውንጭ እንዴ ታውንጭ እንዴ ጊዜ አነፍጅ እንጂ ተው። እርዳታውን ወንድሜ እርዳታውን ስጡኝ።